የተከበራችሁ ተመልካቾቻችን የዛሬው ስፖርት አሜሪካ ፕሮግራማችን የቀድሞ የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ባንኮች ታዋቂ አትሌት የነበረችውን ህይወት ሲሳይን እንግዳ አድርጎ ጋብዟል። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ህይወት እንኳን ደህና መጣሽ። ጥሪያችንና ክብራችን ስለተገኘሽ በጣም ደስ ብሎናል። ከብዙ ጊዜ በኋላ ነው እንግዲህ የተገኘሽው ማለት ይቻላል። ከአትሌቲክስ ህይወት ከራቅሽ ቆይተሻል አይደል? በጣም ቆይቻለሁ። ምን ያህል ጊዜ ሆነሽ? 12 አመት በላይ ሆነኛል። 12 አመት ያ ረጅም ጊዜ ነው። በጣም በጣም እዚህ አሜሪካ ነገር ነው የኖርሽ ያለሽው? 12 አመት ሞላሽ እንበል ወይስ ነው? እዚህ አሜሪካ ነገር 10ኛ አመቴ ነው። ኢትዮጵያ 2 አመት አቆይተሻል። እንዴት ነው ከአትሌቲክስ ህይወት እንዴት ተሰናበትሽ ወይስ እንዴት ተለየሽ? ምን ያህል ጊዜ ቆየሽ በስፖርቱ? በስፖርቱ ከልጅነት ጀምሬ ስፖርት የጀመርኩት በ12 አመቴም በናሽናል ቲም ደረጃ ነበርኩኝ። 12 አመት ይያለሽ? 12 አመት ይያለው ናሽናል ቲም ሙሉውን ማለት ነው ነው ወይስ 12 አመት? በ12ኛ አመት እድሜ በብሔራዊ ቡድን ተጀመረው። ዋው! እንደ ማለት የመጀመሪያው ውድድሬን ያረኩት የኢትዮጵያ ህጻናት አመት ማድሳ ስቴዲየም ይደረጋል። ያንን ህጻናት አመት ውድድር ስትወዳደር ኢትዮጵያ ህጻናት አመት ስትወዳደር በከፍተኛ ምናም ተመርጠ ነው የምትወዳደረውና ከፍተኛ 21 ነው እዛ የምኖረው። መሻለኪያ አካባቢ ነው የምኖረው። ኢትዮጵያ ህጻናት አመት ውድድር ላይ 60 ሜትር እና 100 ሜትር ነው የሚደረገው። ህጻናቶች ስለሆኑ ልጆች ነን እና በዛ ውድድር ላይ 100 ሜትሩን አሸንፌ 60 ሜትሩን ሁለተኛ ወጥቼ በዛ ታያስኩ ማለት ነውና ወዲያ እንደ ዛሬ የኢትዮጵያ ህጻናት አመት ሮጬ እንደ ነገ ደግሞ የአዲስ አበባ ክለቦች ውድድር አለ እና እኔ የኢትዮጵያ ህጻናት አመት የሮጥኩበትን ማሊያዬን ለመልስ ወደ ከፍተኛ 21 ራስቴል ጀርባ ነው ያለው። አባቴ ነው ይዞኝ የሄደው ማሊያ ለመልስ ማለት ነው። የከፍተኛው በስቴዲየም ስናልፍ ስቴዲየም ውስጥ የሩጫ ውድድር ምናምን ግርግር አለና ዝም ብሎ ይዞኝ ገባ አባቴ። እና ክብር ትሪቡን ላይ ገብተን ቁጭ አለን። ሩጫ ውድድር ክለብ እየተደረገ ማለት ነው። እና ቁጭ ብለን እንዳለን ብርሃኑ ግርማ የሚባል አሰልጣኝ ነበረ ድሮ። እና እሱ አትሌትም ነው አሰልጣኝም ነው። መጣና አንቺ ትናንት ያሸነፍ ልጅ አይደለሽ ምናምን ምናምን አለኝ። አዎ አልኩት። መሮጥ ፈልጋለሽ አሁን ምናምን አለኝ። አዎ ፈልጋለሁ አልኩት። እና ምነይ ነይ ብሎ ይዞኝ ወረደና እዛው ኢትኮባ አዲስ ቲም ነው የኢትኮባ ቲም ምነይ ብሎ እዛው ወሰደና አዲስ የሚባሉ ሰውዬ ነበሩ ከእሳቸው ጋር አገናኝ። የኢትኮባ ፕሬዚደንት የስፖርት ፕሬዚደንት ናቸው። አገናኝና ኢትኮባ ምንድን ነው ባለ አውራ ጎዳና ነው አውራ ጎዳና ነው አውራ ጎዳና ኢትኮባ ነበር በኔም በማቀፍ ሰዓት በዛን አውራ ጎዳና ማለት ነው። እሺ ነይ ምናምን ዛሉና እዛው አስፈረሙኝ ቴሴራና ውድድር እዛው በከፍተኛ ማሊያ አስገቡኝ። የሚገርም ነው። የአውራ ጎዳና አትሌቲክስ ቲም ነበረው ማለት ነው? አዎ አዎ አትሌቲክስና እግር ኳስ ነበራቸው እኮ። እና እዛው አስፈረሙኝ እዛው አስገቡኝና እዛው ውድድር እዛው ቴሴራ ተሰራልሽ? ቴሴራ እዛው ተሰራልኝና እዛው ውድድር አስገቡኝና 100 ሜትር አስገቡኝ። ማጣሪያ ነው ማጣሪያ አስገቡኝ 100 ሜትር እና ከዛ አለፍኩ ማጣሪያውን። ፋይናል ላይ እንትና ንጉሴ ሮባ ጠራኝና እሱም አይቷልና ትናንት ትሮጫ ይችላል ዛሬ ፋይናል ደርሰሻል አይደል? አዎ። እና አይዞሽ በርቺ ከዚህ ውስጥ ከአንደኛ እስከ ሶስተኛ ከወጣሽ ከዛ ከአንድ እስከ ሶስት የወጣው አስመራ ውድድር አለ ወደዛ ይሄዳልሽ ምናምን ካሸነፍሽ እኔ ቱታ ሸልምሻለሁ አለ። አልኩና አባቴም ቁጭ ብሎ ያያል እሱ ነው ከስቴዲየም ይዞኝ የመጣው ይያለው። እና ገባው ሮጥኩኝ ሁለተኛ ወጣው ሰናይት ኃይሌ አንደኛ ወጣች ሁለተኛ ወጣሁና በቃ ከዛ በቃ በዛው ናሽናል ቲምም ተጠራሁኝ። ጠሩ መረጡኝ ማለት እንድመት ናሽናል ቲም እንደሆነ አይደለም ተስፈኛ ተብሎ የሚያዙ ልጆች አሉ አለ። እና ይዛን ሰሞን ደግሞ የሆነ ኦሎምፒክ ምናምን ሊሄዱ ሆቴል ነው ያሉት የምን ኦሎምፒክ ነበር ታሳውሻለሽ? አዶሮ መንበር ልጅነትም ስለነበረ ሆቴል ነበር ያሉት እና
ትሬኒንግ ያሰሩኛል ንጉሴ ሮባ ብያለሁ እዛ ትሬኒንግ ቱታው ተሸለምሽ አዎ ቱታው ሸለመኝ በጣም ይገርም ነው የኢትዮጵያ ብሔራዊ ቡድን ቱታ በዛ ሰዓት በዛ ሰዓት አገኘው ማለት ነው ከዛ ውጪ ደግሞ ምን አረጋልኝ ሆቴል ሲገንት ሲሉ ይዞኝ ሄዳ ትሬኒንግ አሰርቶኝ ይዞኝ ሄዶ እዛ ምሳውን አብሮኛ በላኛል ከዛም ስቴዲየም ያደርሰኛል አባቴ ደግሞ ከስቴዲየም ይወስደኛል መልሰኛል ማለት እንደዛ አድርጎ አስገባኝ The next year, I was able to get the national team. Okay. I was able to get the national team. I was able to get the athletes. What did you do? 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 What did ሆቴል ውትገቢም ግን ውጪ አትሄጂም ማለት አሃ እንድትገቢ በደም ትሬኒንግሽን ያያየሻቸው እንድትሰሪ ትጥቅሽን አግኝተሽ ወደ ቤትሽ ነው የምትመለሽው አለ ሸልኩት ከባ በቃ ናሽናል ቲም ሄድኩኝ ትሬኒንግ ከነሱ ጋር ሰርቼ ትጥቀይን ይዤ ወደ ቤት ተመለስኩ እነሱ ወደ ውጪ ሲሄዱ ማለት ነው ወደ ውድድር ሲሄዱ በአራተኛው አመት ላይ ጀርመናዊ አሰልጣኝ መጣ ማለት ነው አሃ አኔው ከዛ ያደኩ እድኩኝ ምን ፊልዴ ሩጫ ነበር 100 እና 200 ሜትር ሆነ ማለት ነው እና ያ ጀርመናዊ አሰልጣኝ ሲመጣ ለምን እዛው ላይ ተወሰነ አሮ ነው ጥሩ መሮጥ ይችል ነበር ግን በቃ እዛ ላይ ውጤት አመጣው ጥሩ ውጤት ስላለ እሱ ላይ ትኩረት አደረገ 100 ነው 200 ሆነ ግን ያ ጀርመናዊ ሰዓትሽን ታስተውሽ ነበር እንዴ ምን ያህል አዎ ነው 12 ቤት ነው አስራ ሁለት ምናም በዛን ሰዓትም መቶውን ማለት ነው ጥሩም አልነበረ ለይ ልጅ እኮ ነሽ በጣም ና በዛ ልክ በአራተኛው አመት አካባቢ አንድ ጀርመናዊ አሰልጣኝ መጣ ያ ጀርመናዊ አሰልጣኝ ሲመጣ እኔ 100 ነው 200 ሯጭ ነኝ ዝም ብሎ ብቻ አይቶ ነው እቺ ልጅ መሮጥ የለባትም መዝለል ነው ያለባት ብሎ ወሰደኝ እንዴ እያየ ነው እሱ ከመንገድም ረዘም ያለች ሴት ምናምን ሲያይ ይዞ ይመጣል እሺ ዋናተኛም ሆ የነበረች ልጅ ዮርዳኖስ ዝይናት ያለች ዮርዳኖስ ልትባለችና ረጅም ናት ሰውነቷ ቆንጆ መዝለል አለባት ብሎ ናሽናል ቲም ዋናተኛ እኮ ናት አመጣት ከኔ ጋር ታስተዘብና ድካሙን አልቻለችውና ወጣት እሷ እና ስምም መዝለል አለባት ይችል ተዘለለች ብሎ አመጣይ ማሰራት ጀመረን እና ክለብ ሻምፒዮና ላይ እንዳሰበው ሆነ ሆነለት የኢትዮጵያ ሪካርድ ሰበርኩኝ ሪካርድ የነበረው ምንድነው ከፍታዝ ላይ ነው ዘመዘ ምድርዝ ላይ ኦኬ የኢትዮጵያ ሪካርድ የነበረው ሰበርኩኝ እሱ ሪካርድ አይደለም ይለ ዘንድሮ ይሄን መዝለል አለብሽ ነው የሚለው በቃ ቀድሞ ሴታፕ ያደርጋል ዘንድሮ አፍሪካ ሚኒማ እሱ እዚህ ኤሪያ ላይ ነው የሚያሰለጥነው ወይስ ሁሉንም ዲሲፕሊኖች ያሰለጥን ነበር ሾርት ዲስታንስ 100 እስከ 400 እና ዝላይ ነው የሚያሰለጥነውና ስለ እውነት ለመናገር እሱ ሰውዬ በኢትዮጵያ ውስጥ አንድ አመት ሁለት አመት ሰርቷል ትንሽ ጊዜ ቢጨመር እና አሜሪካ ምናምን ቶፕ አትሌቶች ይባላሉ በሾርት ዲስታንስ ኢትዮጵያ ቶፕ አትሌት ታገኝ ነበር ትንሽ ጊዜ ቢጨመርለት ማለት በጣም በምን እንደተፈጠራና ግን በ24 ሰዓት ውስጥ ከሀገር እንዲወጣ ተብሎ ነው የተባረረው ካንዳ መታከሪ በኋላ ያ በጣም ጎበዝ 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 አሰልጣኝ ግን ጀርመኖች አሁን በምትዩ ኤሪያ ላይ ብዙም ይታወቁ አይደል ማጭርቀት ወይም ዝላይ ላይ በአለም በዛን ሰዓት ነበር ውድድሮች ላይ እንደዛን ሰዓት ነበር እንደዛን ሰዓት ነበራቸው እይ በእኛ ታይዋለህ እኮ በዛን ሰዓት አሁን እኔ አፍሪካ ሜዳሊስት አርጎኛል ሞስት አፍሪካ ሀገሮች ኦል አፍሪካን ጌት ነው ማለት ፋይናሊስት ሆኜ ነው የምመጣው በእኛ ሀገር ስታንዳርድ ማለት በእኛ ሀገር እንዴት ነበር እንደ ትሬኒንጉ ከባድ ነው ግን ቴክኒክ የሆነ ስራ ነው የምሰራው ስረጅም ሰዓት የሚፈጅ ነው ጧት 2 ሰዓት በኢትዮጵያ ዶክተር ብለ በኢትዮጵያ 2 ሰዓት ከጀመርክ 6 ሰዓት ነው የምጨርሰው ረጅም ነው በጣም ረጅም ነው ቴክኒክ ነው እና ሁሉም በቃ በቴክኒክ ላይ ተመሰረተ ነው እና ፓወር ጂም ምናምን ምትሰራው ጂም ትሰሩ ነበር በጣም የት እዛው ስቴዲየሙ ውስጥ ስር ማማ መቀያ ቦታ ጋር ያለው አንድ ትልቅ መጋዘን ነገር አለና
በሶስት ብረቶች አሉ እጅ ማሽኖችና እዛ ውስጥ በጣም እንሰራ ነበር በጣም እንዳሁን አሁን በሽ ነው መሰለኝ የሚገርም ነው ክለብ ከመግባትሽ በፊት አሁን የመጀመሪያው አጋጣሚ ነበርሽን ብሔራዊ ቡድን ነው ቀጥታ የገባሽው ማለት ነው እንዴት ወደ ክለብ ገባሽ ከዛ በኋላ የ ኢትዮጵያ ባንኮች አትሌት ሆነሽ ነው የምትታወቂው በዋናነት እና ግን ኢትዮጵያ ባንኮች አትሌት ከመሆኔ በፊት ኢትኮባም ሆኜ ኢትኮባ ለምን ያህል ጊዜ ቆየሽ? ውጤት ነበረኝ። አራት አመት ቆይቻለሁ። እየተወዳደርሽ? አዎ እየተወዳደርኩ አራት አመት ቆየሁኝ። ያው ውጤቱ ስለነበረ ባንክ ወደ እነሱ ጋር ኢትኮባም ስራ ሰጥተውኛል። ቋሚ ስራ ይባላል። ቋሚ ከሆንክ ያው ስፖርቱን ነው የምሰራው ቋሚ ስራና እኛ የተሻለ ክፍያን ከፍሻለን ቋሚ ስራን ሰጥሻለን ነው ወደኛ ጋር አሉ። እዛም መልቀቅ አልፈለጉም ኢትኮባም ከዛ በቃ ልቀቁኝ አትልቀቁኝ ስንከራከር እነዚህ ማንለቅም ብለው አመት ባንክ አመት ውድድር አዘጉኝ አንድ አመት ያው ግን ባንክ ይከፍለኝ ነበር የትሬኒንግ እንሰራለሁ ደሞዜን ይከፍሉኛል የስራ ፕሮሰሲን ጀምሮልኛል አንድ አመት ዝም ብሎ በጭቅጭቅ ሳልወለፈኝ አመት ካረ ያመለጠሽ እንደው ትልቅ እንት ነበር ያ እንትን ውጭ ውድድሩን ተወዳድሬያለሁ በብሔራዊ ደረጃ ያለው መወዳደርቻ ያለ እችላለሁ ማለት ወደ ውጭ ኢንተርናሽናል ውድድር ግን እዚህ ክለብና ኢትዮጵያ ሻምፒዮና አልተወዳደርኩም ባንክ ከዛ በኋላ ምን ያህል ጊዜ ቆየሽ ባንክ ቢያንስ 10 አመት ያህል ቆይቻለሁ 10 አመት ቆይቻለሁ በወቅቱ ካንቺ ጋር የነበሩትን አትሌቶች ትጠሪልናል በወቅቱ በጣም ፌመስ የነበሩት የክለቡ አትሌቶች በካንቺ ጋር የነበሩት እነ ትክስ ሞረዳ የባንክ አትሌቶች ነው አለምት ላይ ያ በናሽናል ደረጃ ሁላ የተመረጡ ኢቨን እነ አሰፋ መዝገቡ እነ ሚሊዮን በእኛ ጊዜ አብረን የነበረ ልጆች ናቸው እነ አሰፋ መዝገቡ ሚሊዮን መሪማ ደንቦባ ወርቅነሽ ኪዳኔ የባንክ አትሌቶች ነው ወይን ሸቴካ 400 ሜትር ሯጭ ናት ሰናይት ኃይሌ አሁን አሰልጣኝ ናት ድሮ ታውቃለህ መቼም ባንክ ቤስት ቲም እንደነበረ ብዙ ጊዜ ከልጆቹ ጋር የነበረኝ ጊዜ ጥሩ ጊዜ ነበረ ከአሰልጣኙ ጋር ግን አሮን ነው በምን እንደማንግባባ አናውቅም ግን አንግባባም ሁሉም ነው ወይስ የክለብ አካባቢ ጥሩ አልነበርኩም ያው በትግል የኖርኩ ሰው ነኝ ማንም አትሌቱም የሚያውቀው ነው በውጤት ኖሮ ታግለምት የሚኖር ውጤት ሲኖር ተከብረ ነው አለምትኖረው ውጤት ኖሮ ባገኙት አጋጣሚ ግን ይጥሉሃል ከዛ መመለሻ ጠፋ በደንብ እናወራዋለን እሱ አካባቢ ላይ ያለውን ተመልካቾቻችን እየተከታተላቸው የምትገኙት የስፖርት አሜሪካ ፕሮግራማችንን ነው የቀድሞው የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ባንኮች እንዲሁም መነሻዋ ኢትኮባ የነበረው ታዋቂ አትሌት ህይወት ሲሳይ ጋር ነው ቆይታ ያደረግን ያለ ነው ከአፍታ ቆይታ በኋላ እንመለሳለን ተመልካቾቻችን ከረፍት ተመልሰናል ከቀድሞው የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ባንኮች ታዋቂ አትሌት ህይወት ሲሳይ ጋር ምናደርገውን ውይይት እንደቀጠልን ነው ህይወት የኢትዮጵያ ባንኮች አትሌት በመሆን በረጅም ጊዜ ቆይተሻል በብሔራዊ ቡድን ደረጃ እስከ አቆምሽበት ሰዓት ድረስ ማለት ይቻላል በዋናነት የምትታወቂው ሪከርዶችን ያሽባቸው የዝላይ ውድድሮች ነበር በኢትዮጵያ ሻምፒዮና እንግዲህ ሌሎቹ ኦሎምፒክ እና ኦል አፍሪካን ጌምስ እና ሌሎች ኢንተርናሽናል ውድድሮች ላይ ያሉት ውጤቶች በደንብ አላስታውስም እኔ ግን በኢትዮጵያ ሻምፒዮና የነበረሽ ሪከርድ ረጅም ጊዜ ያንቺ እንደነበረ አስታውሳለሁ እስቲ ስለሱ ትንሽ በውጤት ደረጃ ያው የታወቀ ነው በኢትዮጵያ በምድር ዝላይ በከፍታ ዝላይ በስሉስ ዝላይ ኢትዮጵያ ሪከርድ ባለቤት ነበርኩ ስቲል የምድር ዝላይ እንዳለ አቃለሁ ሌላውን አላውቅም እስቲ እንደው የምድር ዝላይ ሪከርድ እስካሁን እንዳለ አቃለሁ ስንት ነው 6 ሜትር ከ23 ነው እሱንም የዘለልኩትኝ ሳውዝ አፍሪካ አፍሪካ የነሐስ ሜዳሊያን ያገኘሁበት ግን የኢትዮጵያ ሪከርድ ነው እና በአፍሪካ ደግሞ በአራተኛ ደረጃ ነው የሚገኘው ሪከርዱ
ከፍታ ዝላይ እና ስሉ ዝላይ ኢትዮጵያ ውስጥ ሪከርድ ነበር እስካሁን አላቀው ንገሪን እስቲ ከፍታ ዝላይ ስንት ነበር አንድ ከ62 ነው የምዘለው ከፍታ ዝላይ ስሉ ዝላይ 1 ሜትር ከ62 አ ስሉ ዝላ 13 ከ50 ምናምን ነበር የምዘለው እሱንም ተወሰነ ሁለት አመቶች ወደ ማቆሚያ አካባቢ ነው እና ተቻለሽ ግቢ ግቢ ተብሎ ገብቼ ነው ሪካርድ የሰበርኩትም አ ከዛ ፊት ብዙ እንደ ከፍታ እንደ ምድር ዝላይ እና ከፍታ ዝላይ ብዙ ጊዜ መወዳደረው ምድር ዝላይ ከፍታ ዝላይ እና 4 በ400 ዶላር ቀብል እሱን ወዳደራለሁ በቃ በሱን ለምን ሁለቱንም አራት ውድድር ማረጋ አትችልም አ ስለዚህ ሁለቴ ግልና አንዴ ቡድን ነው የምታደርገውና በዛ በሱ ነው ብዙ የምታወቀው ይሄ ረጅም ጊዜ ቆየ ነው አይደል ያ ረጅም ቢያ እኔስ እንኳን 13 አመት ያህል ሪከርድ ሰብር ያለው ነው ምለው በኢትዮጵያ ታሪክ እኔ ራሴን ማድነቅ አይደለም ህዝብ የሚያቀው ነው ደግሞ ያ 13 አመት ተከታታይ ኮከብ አትሌት እና የሪከርድ ባለቤት ነበርኩ 13 አመት በኢትዮጵያ ሻምፒዮናም ለተሸለምሽ ነው የአዲስ አበባ የኢትዮጵያ ሻምፒዮናም 13 አመቱ ሙሉ ኮከብ አትሌት ህይወት ሳይ ነበርች አንድ አመት እንደውም አንድ አመት ሳልወዳደር ነው እንደውም አልተወዳደርኩም አይገርም እንዴት እንደሆነ ታቃለ 3 አመት ተከታታይ ተወዳድሬ ኮኮኮኮኮ ወኛለ ኢትዮጵያ ሻምፒዮና ነው እና አንደኛው አመት የክለብ ላይ ነው ኖ የኢትዮጵያ ሻምፒዮና ላይ ነው አንደኛው አመት ክለብ ላይ ተሸንፌ ሪከርድ ሰብሬም ብዬ ግሬን ተጎዳውና ለኢትዮጵያ ሻምፒዮና ያለው ጋፕ አንድ ወር ናት እና በዛ መድረስ አልቻልኩኝም በቃ ውድድር አልተወዳደርኩምና ዝም ብዬ ከስፖርተኞች ከሆቴል ነው ያለሁት መጣለ ይሄዳለ ምናምንና ቱታለሽ ምናምን ነው ቁጭ ምለው እና ሜዳ ላይ ቁጭ ብለና አንድ ጓደኛ አለችኝ እዚህ ያለሚቱ ዲሳሳ ትባላለችና ሁሉ ቀን ስለዚህ ነገር ሲነሳ በጣም ትጫዋለች አንቺ አንቺ ትለኛለችና ሜዳ ላይ የውድድር መጨረሻ ሲሆን ሜዳ ላይ ቁጭ ብለው ሽልማት ይጠራልና እንደዛ በጣም አዝኛለሁ ውድድርን ለኔ ውድድር ሩጫ ህይወቴ ነው ገባ ከልጅነት ያደኩበት ስለሆነ እንደ አንድ የሰውነቴ ክፍል አርጌ ነው መቆጥረው እና በጣም አዝኛለሁ በጣም ከልብ ነው ያዘንኩት ሰው እረፍት ማለት ነው ለአንድ አንድ ሰው እኔ ግን በጣም አዝኜ ቁጭ ብያለሁ ሰዎች እንደ ሁሉ ማትሌቶች እንዲተሰልፎ ስም ይጠራና እኔ እዛ ጋ ሳረ ቁጭ ብያለሁ ኋላና ነጠላ ጫማ ነው ያልኩት ቁጭ ብዬ ሳላስበው ልጆች ነይ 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 ይሉኛል ምንድነው የሚጠሩኝ እኔ ቀይ ቀረብኝ ብዬ ነው ማስበው ገባ ሁሌ የምጠራ ሁሌ ላይ ወጥቼ የምቀበል ሰው ሰው ሲቀበል ሳይ በጣም ተናድጄ ወይኔ ህይወት ያን ሚስ በማድረግ አዎ ያልኩ ቁጭ ብዬ ነይ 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 ህይወት ትጠሪያለሽ ምናምን ሲሉ እንዴ ለምንድነው የሚጠሩኝ ምናምን አልኩኝና ምን ብሎ ለተሸው ያለፉት 3 አመታት ኮከብ አትሌት የነበረሽ ብሎ ጠርቶ ሰው ኦኬ ሞራልሽን ጠብቀው ጠብቁልኝ እና በዚህ ሁሉም ሰው ደነገጠ አቻል ምልህ ጓደኛዬ አለሚቱ አንቺ አንቺ እኮ የሆነ ነገር እኮ አለሽ እኮ ምናም ትለኛለች ነው ያ አይደለም እንዶ እግዚአብሔር ሲያስ ሲሰጥ ነው እና በዛ ያንን ሁድ ያንን እንዳልተቸ ቢያንስ 13 አመት ሪከርድና ኮከብ አትሌት ሆኛለሁ ተከታታይ ማንም አትሌት የለም እርግጠኛ ነኝ 12 አመትም ከሆኑ በጣም ከባድ ነው በዛ ላይ ደግሞ ከባድ ነው ዝላይ ስፖርት ከባድ ነው በጣም በጣም እንዴት ነው ዋናው ለዚህ ስኬት በጣም መሰረታዊ ነው የምትይው ጀርመናዊ አሰልጣኝ ነው ጀርመናዊ አሰልጣኝ ትልቅ በእኔ ህይወት ውስጥ ትልቅ ቦታ አለው እና አሰልጣኝ ከሱ ቀጥሎ ደግሞ አበበ ገሰሰ ዘይ ሞቶ እሱ አባቴም ወንድሜም ጓደኛዬ ነው አሰልጣኝም ነው ከአባቴ እጅ እየተቀበለ ነው የሚያሰራኝ የነበረውና አበበ ገሰሰ ለኔ ትልቅ ቦታ አለው ባንክ ነበር እሱ ወይስ በብሔራዊ ቡድን ደረጃ ብዙ ከበናሽናል ቲም ደረጃ ስትመረጥ ክለብ ሄደ መሰራበት ግዜ ትንሽ ግዜ ናት ያው ውድድሮች ሲደርሱ ምናምን ለዛ ጧት በናሽናል ቲም ደረጃ ሰርተ ከሰዓት ነው ክለብን ታገኘው አንደው ግን ስልጣናው ላይ እንዴት ነው በቂ የሆነ ለስልጣናው የሚረዱ
እነዚ መሳሪያዎቹ አሉ እንዴት ነው አሁን ከዛ በኋላ ይሄንን ብዙ ማሳደግ የተቻለ አይመስለኝም አሁን በዚህ ዲሲፕሊን ኢትዮጵያ በኢንተርናሽናል ደረጃ ብዙ እስካሁን ውጤት የለም ያ ምን መሰለህ ሳይኖረን ቀርቶ አይደለም እንደዚህ አጭር ርቀትና የዚህ ላይ ፊልዶች ብዙ ቴክኒክ የሆኑ ስራዎች ናቸው እንደ አሁን ረጅም ርቀትን ቴክኒክ ሳያስፈልገው ቀርቶ አይደለም አለው ቴክኒክ ግን ይሄ ደግሞ የበለጠ ቴክኒክ ከእንትን ጋር ነው ከጂሞች ያስፈልጉሃል መሳሪያዎቹ ያስፈልጉሃል ብዙ ነገር አዎ በጣም ብዙ ነገር ያስፈልጋል ትሬኒንግ ስትሰሩ መቼም ያው በከፍታ ዝላይ ዝም ብሎ አየር ላይ አዎ በፊት እንደውም ባይገርም ጀርመኑ ሳይመጣ በፊት አን ምንም ዝላይ ምንንም አናየውም ነበር እሱ መጥቶ በቃ የዝሪ ከፍታ ዝላይ ፍራሾቹ ይውጡ ከስቶር ውስጥ ቁጭ ብሎ እኮ ብልበልቷቸው ነው የሚወድቁት አጥቅም ላይ አይውሉ ይውጣና ውጪ ይቀመጣለ ውጪ አስወጣ ሁሉ ነገር መሳሪያዎቹን ውጪ ጂሙን እንዲጸዳ ያስደረገው እሱ ነው ድብረቶቹ አሉ መሳሪያዎቹ አሉ ግን ዝም ብሎ ስለሌለ አሁን እሱ መጣ ያንን ነገር አደረገ ከዛ በኋላ ግን ምን መሰለ አለ ማ እንግዲህ እኔ በራሴ አይቻለሁ መለወጥ ይቻላል ብዬ ከባህ አባባሌ በፊት የነበረውን ዝላ የነበሩትንና ሁለት ወር ባልሞላ ጊዜ ውስጥ ነው ዝላይን ጀምሬ የአፍሪካ ሚኒማም ጭብሎኝ የአፍሪካ ሚኒማ ያስመጣኝ በጣም ይገርም ነው ተሰራ ይመጣል የሚሰራው ስራ ምንድነው ሁለተኛ ደግሞ አንድ በዝላይ ቦታ ላይ ሊሆን አሰልጣኝ ሊሆናል ብለህ የምታስበው ሰው በዛ ኢቬንት ውስጥ አልፎ እና ትንሽ ከእውቀት ጋር እውቀት ያስፈልገዋል ብዬ ነው ማስበው እንደዚህ በባህላዊ በምናምን ይሆን አይደለም ብዙ ልፋት ይጠይቃል ግን አለ ይኖራል በዛ ደረጃ አልተሰራበትም ዋናው አልተሰራበትም ያ እንደው በኢንተርናሽናል ደረጃ ያሉ ሹጤቶች ዋናው ነው ማስዋስ እንችላለን ላይ አፍሪካ ሀገሮች ሄጃለሁ በኢሮፕ ደረጃ ጀርመን ሄጃለሁ ጣሊያን ሄጃለሁ ምን ናቸው ውድድሮቹ በአውሮፓ ደረጃ የተካሄደው ዝላይ ነው ምድር ዝላይ ነው የዘለልኩት የዘለ ተወዳደርኩት በጀርመን በተደረገው ውድድር ሁለት ቦታ ነውና ሁለት ብር ሜዳሊያ አግኝቻለሁ ያ በአፍሪካ ብዙን ኦል አፍሪካን ጌምስ ምናምን ሶስተኛ አራተኛ ዲፕሎማ ምናምን አንድ ጊዜ ሜዳሊያ አግኝቻለሁ የሳውዝ አፍሪካ ላይ ብዙ ሄጅ ብዙ ግን ውድድሮችን አድርጌያለሁ እንደው ጠቅለል ለማድረግ በረጅሙ ጊዜ የዚህ የአትሌቲክ ህይወትሽ የተለየ ቦታ የምትሰጪው አለ በተለየ ሁኔታ የምታየው በኔ ህይወት ትልቅ ቦታ ሰጣቸዋለሁ ብዬ ማሰባቸው እንደ አሰልጣኝም ቢሆኑ ዶክተር ወልደ መስቀል ለእኔ ትልቅ ሰው ናቸው እንዴት ብዬ ላስረዳ መካሪ ናቸው እኔ ይመክሩኛል እንደ ዶክተር አያሌውን እኔ ነገርኩ አሰልጣኜ ፈረንጁና አበበ ገሰሰ ነው ብያለሁ ለእኔ ህይወት ደግሞ የመጀመሪያ መሰረቴ አባቴ ነው ነው የምለው አባቴ ነው በልጧት ተነስቶ ነው ትሬኒንግ የሚያሰራኝ ሩጫ ሳልጀምረው በፊት እሱም ያው ስፖርት ህይወት ውስጥ የነበረ ሰው ስለነበረ ነው እንዴት አቆምሽ ግን ከአትሌቲክሱ የወጣሽበት ጊዜ ወቅቱ ደርሶ ነው ወይስ ሌላ ምክንያት በጣም ከባድ ነው አትሌቲክስ ያቆምኩበትን ጊዜ ማቆም በሚገባኝ ጊዜ ነው በእርግጥ ብዙ ሰርቻለሁ ብዙ በሰራ መስራት እየቻልኩ ነው ደግሞ ግን የሚያቆምኩትም እና ውጤት ላይ ሆኜ ነው ያቆምኩትኝ ስፖርትም ማቆሙ ለእኔ ትልቅ እንደ እኔ እዛ ኢትዮጵያ ውስጥ በሆን ኖሮ መጥፎ ደረጃ ደርስ ነበረ ለምን አንደኛ ከልጅነት ያደግኩበት ነው ከልጅነት ያደግበት ግን በቃ ከስፖርቱም ስፖርቱን ስፖርት ውስጥ መሆን አትችም ብሎ አውጥተው ጥለውኛል ያ ለኔ ትልቅ በሽታ ነው የሆነብኝ ይሄን ያደረገው ነው አሁን ክለቤ ነው ችግሩ
በናሽናል ቲም ደረጃ ናሽናል ቲም ነበርኩኝ ውጤት ባቆምኩበት ሰዓት ባለ ሪከርድ ነኝ ሪከርድ ሰብር ያለው ኮኮባት ሊቶኛለው ግን በዛ መሃል ላይ ግሬን ታመምኩኝ አግሬን ታመሜ ዶክተር ጋር ሄድኩኝ ዶክተሮች ዶክተር አያሌው ማለ የናሽናል ቲም ዶክተር ማለት ነው ስፔሻሊስቶች ጥቁር አንበሳ ሄጄ ነው እሱ ለስድስት ወር ረፍት ያስፈልግሻል ያሉኝ ያንን ስድስት ወር ረፍቴን ስጨርስ የሚሆነው ጊዜ ወደ ክለብና ኢትዮጵያ ሻምፒዮና ውድድሮች ጋር ነው የሚጠጋው ግን ስድስት ወር ወረቀት ረፍት ግን ተሰጥቶኛል ወረቀቴን ይዤ ነው የሄድኩትን ከዶክተሮች ልክ እዚህ ያንን ውድድር በሚደርስበት ሰዓት እኔ ለውድድር ሰርቼ ልደርስ አልችልም ስለዚህ የግድ ያችን ጊዜ መጠቀም አለብኝ አመት ማርፍ ከሆነ ለምን ወልጄ አልመለስም ብዬ ለፌዴሬሽን አስገባሁኝ ማለት ነው ይህን ወረቀት ካመጣሽ ህይወት ከዚህ አካባቢ አትራቂ ነገ ይሄን ቲም ልትረከብ የምትችይው አንቺ ነሽ በአሰልጣኝነት ደረጃ ማለት ነው ስፖርቱን ሳቆም ያው ወደ ውጤቱን ቢኖረኝ ብዙ ጊዜ ስለሰራሁ ብዙ ጊዜ ስትታይ እንትን ሰውም እንትን ይላል ያገል ይሄን ያለ አመት እንዲሆነሽ ምናምን የሚሉት ነገር አለ ውጤት ኖሮም እና እንዳትርቂ ከዚህ አካባቢ እነዚህ አሰልጣኞች ኩባዎች ናቸው የሚሰሩትን ስራ እያየሽ ለነገዎቹ ትውልድ ያዥ ምናምን ብሎኝ እዛ አካባቢ እንድንቀሳቀስ ነው እንትን ያደረገኝ እና እዛ አካባቢ እያለሁኝ ከክለብ ተጠራው ክለብ ተጠርቼ ስፖርቱን አቆመሽ የሆነ ነገር እዛ እንደ አሰልጣኝ ነው አክት የምታደረገ ወደ ቢሮ ተመለሽ ያሉኝ ወደ ቢሮ ተመለሽ ያሉኝ ኧረ ስፖርቱን እንደዚህ እንደዚህ ነው ብላቸው ነው እሺ ስጨርሽ ትመለሻለሽ ብሎ ነው ያስገቡኝ ከገባው በኋላ ግን የሚመልሰኝ አጣው ብለምን ብሰራ ስለዚህ በግድ ነው ማለት ነው በግድ ነው ያስወጡኝ በግድ አስወጥተውኝ በቃ ኢቨን ነገርኩ የአሰልጣኝ ኮርስ ሲመጣ ክለቡ አላከኝ ምንን አንልክሽም ብለው የራሴ አመት ረፍት የሞልቼ ነው የምወጣው የአመት ረፍት ለማግኘት በአስተዳደር ደረጃ ያለው ደግሞ የስፖርት ኮሚቴ ነው የአመት ረፍቱን አልሰጥም እያለኝ ማስታወቂያ ለጥፈውብኛል ከስራ እንድትባረር ብለው ዝም ብዬ ወጥቼ አሮን ነው ምን እንደሆነ እንጃ እኔ ካሁን ካልፈን በኋላ መታቂ ምንም በቃ ከስፖርት አካይ መጥፋት እንደነበረብኝ ነው ማምነው እኔ የሚያሳባቸው የግድ እንደዛ አይነት ነገር ነበር እና በዚህ አጋጣሚ ወስደው የሆነ ሚንት የሚባል ቦታ አስቀመጡኝ ለንቀሳቀስም አልችልበት ወዲወዲ አለልም አልችልበት ቦታ ነው ያስቀመጡኝ እርግጠኛ ነኝ ትንሽ ጊዜ ቢቆይዛ አብጄ ወይ መንገድ ላይ ምለምን ሰው ለሆነ ይችላል ነበር ነው ማስበው እኔ እውነቴን ነው ማለት በጣም መጥፎ ደረጃ ደርሼ እግዚአብሔር ደግሞ ትልቅ አምላክ ነው አወጣኝ ያው እንግዲህ እዚህ ደርሻለሁ ወደፊቱን እግዚአብሔር ያውቃል ትንሽ መሮጥ ጀምሬ ነበረ መንቀሳቀስ ወደ ፊልዴን ልቀይር ማለት ነው ግን ፊልዴን ብቀይርም ከስራ ወጥ ለቄ ነው ፊልዴን ምቀይር ያንን አመኘበታለሁ ግን ከሰራው ትንሽ ፊንጭ ካየሁኝ ስራውን ለቃለሁ ብዬ ነበረው ማስበው ትንሽ ፍንጭ ካየው እንደምቀጥል በዛ አጋጣሚ መሮጥ ጀምሬ ስለነበረ የሆነ ሰው አገኘውና ውድድር ላምጣልሽ ምናምን አለኝ ውድድር ከዚያ ጋር ካለ ማናጀር ጋር የሚጻጻፍ ልጅ ነውና አምጣልኝ ምናምን አልኩትና ውድድሩን አመጣልኝ ሐሙስ ቀን ነው የሰጠኝ ልጅ ወረቀቱን እኔ ሐሙስ አሜሪካን ኤምባሲ ቀጠሮ ያስኩኝ ለሰኞ ቀጠሩኝ ሰኞ ሰጡኝ ሮብ ዕለት አመጣው ወደዚህ ሳምንትም አለው ነው እግዚአብሔር አወጣኝ ማለት ያ ነው አየህ ያ በጣም ይገርም ነው እንዴት ነው አሁን ምንድነው ወደፊት ፕላንሽ ከአትሌቲክስ በቃ አሰልጣኝ ሆነሽ ሌላ ነው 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 አትመጪ ከአትሌቲክስ ጋርማ ተራርቀናና ቀይ አሁን ትሬኒንግ ሰርቼ ነው መጣው በእውነት ኦኬ እና አለዚህ ማህበር አለን አትሌቶች ማህበር አለን እዚህ በሰሜን አሜሪካ እንገናኛለን ቅዳሜ ትሬኒንጎችን ሰራለን ጧጧት በራሳችን በማህበራችን ስም ውድድሮች እናዘጋጃለን ስለዚህ እዛው ኤሪያ ላይ ነው ያለው አዎ እና የተወሰኑ ሰዎች ደግሞ ሰብስበን ትሬኒንግ እናሰራለን እዚህ 16 ስትሪት ኬኔዲ ላይ ሜዳ ላይ ትሬኒንግ እናሰራለን ልጆችም ትልቁ ሰዎችም ኢትዮጵያውያኖች አሉ አላለ እነሱን ሰብስበን ትሬኒንግ እናሰራለን አራቅ ነው በጣም ጥሩ ነው ልጆች ቤተሰብ ህይወት እግዚአብሔር ይመስገን ሁለት ሴቶች ልጆች አሉኝ ህይወት ጥሩ ነው አሜሪካ ደስ ይላል መልካም ህይወት ግዜሽን ሰውተሽ ከኛ ጋር ይሄን
قويت أصلا درجش بتعمل كاجتشين سم كلب نامس جنالن بتعم غزيرستنا أنا يم بتعم نامس جنالو زاوية أكبراتش أكبراتش سلط أراتشون عندنا كسبورت كوابي كتفواتش وسويتش غسل عندنا ناتشون بتعم هاي بيتشون بدي ملك دي بتعم بتعم دي ستيروم مولو ستيروم مول تاستاوسال ستيروم مول تبلو سولاني تجمع كوتش بدقسيل اللي نزان هولو داتشوالو كوراتشوالو دغانا غريمت شدو ميدالك وشو يمسون دارك ملكا مجدي بمشم راتينور بشرطه بدات كاكزي بيركا ملكا نمسكنا نمسكنا لونه